ሰላም አይታባ ተባላለሁ የእደ ጥበብ አምራችና ሻጭ ነኝ። ይዣቸው የቀረብኳቸው የኢትዮጵያ የባህል እቃዎች ናቸው እና ኢትዮጵያ ታዋቂ የሆኑ ሐውልቶች የመሳሰሉትን ነገር በእንጨትና በቆዳ ቅርጽ በማውጣት ነው። ከዛ ደግሞ የባህል መጠጫዎች አሉን፣ የባህል ማንኪያዎች፣ የባህል እቃዎች ናቸው። አጠቃላይ ማህበረሰቡ እቃውን ይፈልገዋል። የኢኮኖሚ ጉዳይ ካልሆነ በስተቀረ ተቀባይነት በደንብ አለው፣ ይፈልገዋል። ሰው ይሸጣል፣ ምንም አይልም። የውጭ ሀገር ዜጎች ከሀገራችን ሰዎች በላይ ነው። እነሱ ሲያዩት በጣም ነው የሚገረሙት፣ በጣም ነው የሚያደንቁት፣ በጣም ነው አፕሪሼት የሚያደርጉት፣ በጣም ነው የሚገዙትም እንደዛው። ስሜ ሙልጌታ ይሻ እባላለሁ። የጻድቅ የትምህርትና የተቀናጀ የልማት ማህበር ዋና ስራ አስኪያጅ ነኝ። በዛሬው ዕለት እዚህ ኤግዚቢሽን ማዕከል መስቀል አደባባይ የተገኘ ነው የሽመና ውጤቶችን በመሸጥ ለእንጨት ተሸካሚ ሴቶች ትርፍ በሚሆነውን እያዋጣን የምንደግፍበት አካሄድ እየሰራ ነው ያለ ነው እና ይሄ ምንድነው ለትርፍ ያልተቋቋመ ማህበር ነው። ግን ማህበሩን እንደግፋለን የሚሉትን አካል እያስተባበርን በሚገኘው የሽመኔ እደ ጥበብ ውጤቶች ትርፍ የተገኙትን ለእንጨት ተሸካሚ ሴቶች በማድረግ ከድካም ራሳቸውን እንዲያሳርፉና ወደ ተሻለ አማራጭ ህይወታቸውን እንዲመሩ እያደረግን ያለ ነው እና ይሄ በበጎ ፈቃደኝነት እያደረግን ያለ ነው ያለ ነው። አድራጊውን አርባ ምንጭ ላይ ነው። ይህ ነገር ዶርዜ አካባቢ ነው ማስታወቂያ እየተሰራ የሚገኘው። ፍሮሚዳም አካባቢ ምርቱ ተዘጋጅቶ ለህብረተሰቡ ማንኛውም ፈላጊ ሰው ተዘጋጅቶ እንደሚሸጥ እያሳየን ነው። ደምስ ካሳ ኑራ እባላለሁ። ይዣቸው የቀረብኳቸው የተለያዩ ባህላት የተለያዩ የብሔር ብሔረሰቦች ጋር ይዤ የቀረብኩት እና ስዕላ ስዕሎች ናቸው። እነዚህ ነው ይዤ ነው መጣሉ። የባህል እቃዎች ሰፌዶችም አሉ ምኖችም አሉ። በአብዛኛው ጊዜ ያው የእኛ ሰዎች አይደሉም የሚጠቀሙት፣ የውጭ ቱሪስቶች ናቸው። አብዛኞቹ በራሳችን ፈጠራ የምንፈጥራቸው እንትኖች አሉ። ለምሳሌ ከሚሴ፣ አፋር፣ ቦረና በቃ ሁሉም የፀጉር ባህል ሀረር በሙሉ ይጠቀሙታል። እነዚህ ደግሞ ትራስ ነው፣ የጉራጌ፣ የሀረር፣ ሲዳማ፣ አርሲ ይጠቀሙታል።